زيت الشتال تعيش الشتال عندي الشتال عندي الشتال نا لم ندنو ندزينة نجاروش ودشيا جمي كربوت ما ندزي عزيمة يا رجب باتشو وانوسو تشتون ببرة ارجبو تشتون ببرة دينو البمي باربي تكسيان مكاكل كفتن يا هنا مكففات مكففات نا ليونتي تايا النبي ينبرو هواريا يتبالو يلو ما النبي ينبرو هم باستر يلو النبي يسويش تكات أرينا شو هاي ما نوت الله شو هاي لونجن كدوال أنت هي قصة ماري هنا اسكازار درسي نا تكمل سجمرو وانجيل مسبكنا مكراكر الليل ትክክለኛ ነቢያት እንዳሉ ሁሉ ሐሰተኛ ነቢያትም በመድራችን ተነስተዋል ነብይ ነኝ ነብዩኝ ኖራለሁ ነብዩኝ ሞታለሁ ሰዎች ጫማቸው ስኪያልቅ ድረስ እየዞሩ የነቢያት ፍለጋ ሁሉም ቦታ ይዞራሉ ምንድነው ግን ሰዎችን እንደዚህ አይነት ውጅምብር ውስጥ ይከተታል በእኛ ላይ በኩፉ ቃል እየለፈለፉ እሷ ራሷ ነብይ ነኝ ነው የምትለው ብዙ ነቢያቶችን አሳርዳለች ሪል ፕሮፌት ሲነሳ አይኗ ደም ነው የሚለብሰው ከፍተኛ የሆነ ክርክር እንዳለ ይታያል ታላላቅ ቃል ይናገራሉ ነገር ግን ዝናብ እንደሌለው ደመና ናቸው ዲዮጥራጥሶች አሉ የዲዮጥራጥስ መንፈስ ትራክት ከያዘ ዮሐንስ ምዕራፍ 3 ቁጥር 16 ነው ምናምን ካወቀ በቃ ጨረሰ በቃ አወኩ ልትለኛ አትችልም የሚቀርህ ነገር አለ ሁሉም ጎራ ለይቶ ተቧድኖ የሁሉ ክፍፍልና ልዩነት ከምን የመጣ ነው ዝም ብሎ የወንጌልን ስራ ያበላሻሉ እንጂ ወንጌል እየሰሩ አይደለም አብራቹ እንዳትበሉ አብራቹ እንዳትጠጡ እንዳትጨባበጡ ወደሚል ጽንፍ የረገጠ የሃይማኖት ሐሳብ ላይ ደርሰናል በጣም የተጨማለቁ ብዙ ነገሮች አሉ ይህ አካሄድ እግዚአብሔርን አያከብርም finished divine prophetic voice show divine prophetic voice show በቅርብ ቀን ይጠብቁን